እስልምናት ማማላጅ ይቅር በቃን ያለች አንዶ ብላት ተለየች ቴዲ እንዴት እንደሚዘፍን እንዴት እንደሚላጽው ላይ እያንዳንዱ ዜማ ስሜት ውስጥ ያለው አገላለጽ አንተ ውስጥ ግድ ማየት መቻል የሚያለብን አይመስለኝም። ያንተ የኔ የምትለው ነገር ደግሞ እንዴው ዘፈነው የሚለው ስሜት መፈጠር አለበት የሚል አስተያየት ነው ያለኝ። ያሁኑ ግን ድምጽህ ችግር አለው ማለት አይደለም፣ ጥሩ ነው የሚል አስተያየት አለ። ግን ችግሩም ደግሞ ግምት ውስጥ መግባት አለ። እኔ ደግሞ ጥሩ አይደለም ነው የምለው ውጤቱን በኋላ። Soul out you ወሮሮ ሪቦ ባዜ ጋጀልጨ ቀራ ወራቲ አዮ ጎያ ይደጉ አናና ገኒ ቀበቲ ወራዋሪ ሎኒ ቤተኒ ጀነት ቢሴ ቢሴቲ ወሮሮ ሪቦ ባዜ ጋጀልጨ ቀራ ወራቲ አዮ ጎያ ይደጉ አናና ገኒ ቀበቲ ወራዋሪ ሎኒ ቤተኒ ጀነት ቢሴ ቢሴቲ Bobase ya magatia ya buretia ya bogetia agarubo kisa galgaliga e jami marate surinki yale anana yete abagol baba kufsa agadeti mina Sangota mona yasa geje margade sisa Kufsan sako adi muchigarpa nanani Urabe aloni, urabe aloni Kajukumbe nesini Urabe aloni, urabe aloni Kanumambe nesini Shagar tutti maraja funa orsenti Yo gurro japoni kenya Fogi garra kenya dura Uwai garo na bora Yada desi na yuduma Soul out tiyo Toro no, dumtsif Masrat mittichili maslinyan Ganyan sit sara andanyaw Zemaon maftana yasfilgan Parasu zemaon ሁለተኛ ደረጃ ደግሞ ከሪትም ጋራ ከሙዚቃ ምቱ ጋራ ከዜማው ስሜት ሳትወጣ ጠብቀ መስራት መቻል ያስፈልጋል። እነዚህን አጣጥረ ከሰረ ድምጽህን በአግባቡ መጠቀም ትችልበት እድል ስለሚኖር የተሻለ ደረጃ ላይ ልትገኝ የምትችልበት ሁኔታ ያለ ይመስለኛል። ወዝዋዜው እንደዚህ ነው እንዴ? እንዴት ነው ካለፍክ ታስብበታለህ? ስታጠና አብረህ እንደዛ ብታጠና ጥሩ ነው የሚሆነው ለአንተ የሚስብ ነገር ሊዮን ስለሚችል ማለት ነው።
ካለዚያ ግን ግንጥልጌጥ ይሆናል ውጤቱም በኋላ ሶላቲዮ ተከፋፍሏል ወደ ሙዚቃው ስተት አለ ናምን የሚል ነገርና እነዚህ ነገሮች ደሞ እንደ ልብ ደፍረ በመድረኩ ላይ ቆሞ ለመስፈን ያስቸግሯል ለዚህም ነው ቶሎ እንድታቆም የተደረደረ ብዙ እየተጫወትከ አይደለም እንትን ውስጥ ነው ያለው ትግል ውስጥ ነው ያለው ወደ ፊልድ ስራት ይችላል በኔ በኩል በደንብ በለመድበት ቆይ እኔን ያስ ይቀራል ብዙ እንደዚህ ያስደስት ነገር ዘፈኑን ዘፍናለ የሚል እምነት የለኝም ጥሩ ዘፈን አልመረጥክም የሚል ነው የሚመች ዘፈን አይደል በፍጹም ያንተን ያለፈውን የሚገባኝ ነገር አለ የሚገባን ነገር አለ አሁን እንዳልመረጥክ ነው የሚገባኝ እስቲ ለማንኛውም ያው ነጥቡ ታይቶ ነው ሞድቅ ማለፉም ይታወቃል መጨረሻ ሶላቲዮ